የጌታ ሰላም ጸጋ እንድንበረከት ከሁላችንም ጋር ይሁን። አሁን እንግዲህ የምናየው ተምር ነው። ተምር በማንኛውም ስቶር ይገኛል። ያው የተምርን ጥቅም ታውቃላችሁ። እኔ በጣም ብዙ ጊዜ ተጠቅሜያለሁኝ። እንዴ ቆንጆ መሰላችሁ! ቁርስ ከበላን በኋላ 3-4 በልተን ወደ ስራም ሆነ ወደ ትምህርት ቤት በምንሄድበት ሰዓት አያስርብም ጭራሽ። በጣም ቆንጆ ነው። በጣም ጥቅም አለው። እንደገና ብዙም አይደለም ካሎሪው። ዋንቱ ይህን ነው። በጣም ጠቃሚ ነው። በማንኛውም ስቶር ነው የሚገኘው። ይህን ደስታችሁ ለመጠቀም ሞክሩ። እኔ ከብዙ ጊዜ ተጠቅሚያ። በጣም ቆንጆ ነው። ተምርኛው መቼም ማያውቅ የለም። ይሄ ደግሞ እንዴት መሰላት! በጣም ቆንጆ አድርገው ነው የሚሸጡት። ፍሬውን አውጥተው በትልልቅ ስቶር ውስጥ የሚሸጡት ፍሬውን ከውስጥ ያወጡታል። ለጧት ምንም ችግር የለውም። በጣም በቀላሉ መጠቀም እንችላለን ማለት ነው። በጣም አሪፍ ነው። እኔ ለምሳሌ ቁርሴን ከበላሁ በኋላ 3 ወይም 4 በልቼ እሄዳለሁ። ቀን ሙሉ አያስርብም። እንደገና ኢነርጂ ይሰጣል። በጣም አሪፍ ነው። ገዝታችሁ ለመብላት ሞክሮ ወገኖች። በተረፈ እንግዲህ ይሄን ይመስላል። ላይክ ሰብስክራይብ አድርጉ። እኔ የብዙ ሰዎችን ላይክ ሰብስክራይብ በጣም ነው ካየሁኝ የምረዳው እና ስለዚህ ባካችሁ ተባበሩ፣ ላይክ ሰብስክራይብ በማድረግ። በተረፈ በሌላ ቪዲዮ እስከምንገናኝ ባይ።